የኢትዮጵያ መከላከያ ሚኒስትርና የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳ በመደመር ፍልስፍና ወይም በፓርቲዎች መዋሃድ እንደማይስማሙ ዛሬ ለአሜሪካ ድምጽ በሰጡት ቃለ ምልልስ ገልጸዋል። አቶ ለማ መገርሳ የኢህአደግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤት ስብሰባ ላይ ተገኝተው እንደነበረ ገልጸው ስለ ሂደቱ ግን አሁን ማብራራት አልፈልግም ብለዋል። አቶ ለማ መደመርን የተቃወሙበትን ምክንያት እንዲህ ያስረዳሉ። ወሉማ ገለ ጀልቀበራ ካሴ ሳማ ዱማቲ ወልቲ በቁ ፓርቲ ከነረት ያዳ አዳቲ ከነሊቀቡ ጀልቀቡ መራቲ ካሴ ዋናን ይትን አመን ተው ቆሞ በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ የፓርቲዎች መዋሃድን በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው ጀምሮ የማላምንበት መሆኑን ለስራ አስፈጻሚውና ለሁሉም በስፋት ገልጫለሁ። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ብለዋል አቶ ለማ መገርሳ። ዝርዝር ቃለ ምልልሱን ከፓርቲያቸው ምላሽ እንዳገኘን